ለቅኝት ባንድ ባካችሁ ለቅኝት ባንድ መጀመሪያው ድግዚያችሁን ሰውታችሁ ሰይፉ ኤቢኤስን ስለምትመለከቱ እግዚአብሔር ያክብራችሁ እንኳን በሰላም ተገናኘን ይያልን ቅኝት ሳምንቱ እንዴት ነው ጥሩ አለፈ ከሞላ ጎደል ጥሩ ሁንም ጎለ ጎን ደሞ መጥፎንም የሰማንበት ሳምንት ነው ለማንኛውም እንኳን ለዚህም ሳምንት አደረሰ እንዴት ነው ጥሩን አንተ ጋር ይመስገን ከሞላ ጎደል ስሜት እንዴት ነው ድርጉዜ በማሲንቆ ነበር ሳምንቱ እስኪ በማሲንቆ ሲገለጽ ደስታ ማዘንም ነው ባሳለፍነው ሳምንት እንግዲህ በጣም ያላቸው ክትባት የተጀመረበት ጊዜ ነው ኮሮና ይሄ በራሱ ተስፋ የሚሰጥ ነው አይደለ ይመስገን አዎ እነሱ ከተከተቡ በኋላ ይደርሳልኛ ግዴ ለሚመጣል አይዞ በነገራችን ላይ የኮሮናን ቫይረስ ክትባት ብዙ አገሮች ሰርተዋል ግን ፋይዘር የተባለው ድርጅት የአሜሪካን ድርጅት ነው ፋይዘር የተባለው ክትባት ሰሪ የሱ ክትባት ነው የማምነው አለ አንዱ የአሜሪካን ኮሜዲያን ፋይዘር በአሜሪካ ነገር የሚገኝ ቫያግራን የሰራ ኩባንያ ነው ፋይዘር እና ኮሜዲያኑ ከሌሎቹ ይልቅ እኔ ፋይዘርን ነው የማምነው አለ ለምን ይባላል የሞት ያስነሳል እንግዲህ ሞትን ስለሚያስነሳ ለኮሮና ያንስም ነው የፋይዘር ነኝ እንዴ የፋይዘር ነኝ ያ ያ የፋይዘር መቼም ባሳለፍነው ሳምንት ሀዘንም ሰምተናል በተለይ የቀድሞ የኢትዮጵያ ጠቅላይ ሚኒስትር ፍቅረስላሴ ወግደረስ ሻምበል ፍቅረስላሴ ወግደረስን አተናል በተጨማሪ ደግሞ በኪነ ጥበቡ ዓለም ካሁን በፊት የሰይፉ ኤቢኤስ እንግዳም ነበረ መቼም የኪነ ጥበብ ሰው አንቱ አይባልም ጋሽ ተስፋዬ ገሰሰንም አተናል በነገራችን ላይ ጋሽ ተስፋዬ ገሰሰን አሜሪካን ሀገር ቃለ ምልልስ አድርጌለት ነበረ ካለው መሀል እስኪ ትንሽ ነገር አይተን እንመለስ እግዚአብሔር ምስጋና ይድረሰው እና ልጆቹ ልጃለው በዚሁ አንጻር ዝም ብዬ ሂፒ ሆኜ የቀረሁኝ አይደለሁኝ ጠጭ ሆኜ የወደኩ አይደለሁም ከትምህርቱም ትምህርት አግኝቼ ከድርሰቱም ድርሰት ጽፌ ከሹመቱም ሹመት እርግጥ በማያ በኩል ነው የፖለቲካ ሹመት እኔ ያላገኘሁኝ ያለኝ የሙያዊ ሹመት ሙያዊ አዎ እርግጽ ዋና ስራ አስኪያጅ የብሔራዊ ቲያትር የሀገር ፍቅር ቲያትር የቤተ ክህነት ጥበባት የቲያትር ዲፓርትመንት ኃላፊ ይሄ ከሙያ ጋራ የተያያዘ ቁንጮ ቁንጮ ቦታ ድረስ ደርሻለሁ ግን የጀመርኩት ትንሽ ሀብዬ ነው ከመጀመሪያው እና በማያይም በኩል ረክቻለሁ እንኳን እሱን ያው ታሪኩን ታውቀዋለህ ጃንሆይ አይተውኝ እዮብን ሲጫወት ሂድ አጥና ቲያትር ብለውኝ ወዘተርፈ ሰዓት ሁሉ ሸለሞኝ ይሄ ነበረ የተባለ ብዙ ቆየ ታሪክ ነው መደጋገም አያስፈልግም እና ያውቁታል ብዙዎች ሰዎች እርግጥ ወጣቶቹ አዲስ የመጡት ያሰሙኝ ያላዩኝ ሰዎች ገና ለእነሱ አዲስ ሊሆን ይችላል ፋይል አውጥተው ይመልከቱት ለሁለቱም እንግዲህ በዚያ ሳምንት ላጣናቸው የተለያዩ ኢትዮጵያውያኖችም ነፍስ ይማር ይላል ሰይፉ በኤቢኤስ ከዚህ ጋር በተገናኘም እንግዲህ የሰይፉ በኤቢኤስ የፅድቅ መንገድም ተከትሎ ይቀርባል ያው የተለያዩ ወገኖቻችን ችግር ሲያጋጥማቸው ቪዲዮ ቀረጽ ያደርጉ ይልካሉ ድረሱልን ይላሉ እኛም ብዙ ደጋግ ኢትዮጵያውያኖች አሉ የተለያዩ ወገኖቻችን ያቋቁማሉ አስቀድመና መሰግነና የዚህንም ሳምንት የፅድቅ መንገድ ቀጥለና ያለን የመጀመሪያዋ የ22 ዓመት ሴት ናት ሁለቱም ኩላሊቶቿ ስራ ቆመዋል በሳምንት 3 ጊዜ የኩላሊት እጥበት ታደርጋለች ወጪዋውን እየከበዳት ነው ወንድሞቿ ኩላሊት ለግሰዋት ህይወቷ እንደገና እንዲጀምር የውጭ አገር ህክምና በታገኝ እንደገና ባለሙሉ አካል ትሆናለች ለዛም ነው በእግዚአብሔር ስም አድኑኝ የምትለው ሌላኛው የፅድቅ መንገድ ላይ ያለ ህፃን የአብስራ ይባላል የስድስት ዓመት ልጅ ነው እናቱ በስደት ነው የወለደችው የአብስራ እጁም እግሩም አይንቀሳቀስም በህክምና የመንቀሳቀስ ተስፋ ግን አለው እናቱ የምበላውም የማበላውም ምግብ የለኝም እያለች ነው በቀጣዩ አድራሻ ለህክምናም
ለዕለት ህይወትም የሚሆን ማንኛውንም ርዳታ ይጣባበቃሉ። በእግዚአብሔር ስም ይለምናሉ። ስለምታደርጉት ሁሉ እኛም እናመሰግናለን። ቦታ ይተካብለናል። እንዴት ተቸገሩት ለሚያቋቁሙ ሁሉ ግን ምስጋና ይገባል። እነቱ ለማናገር አው እስኪ ደግሞ ቀልድን በዜና አይተነው እንመለስ። ናዜ ናዜ ዜናን በቀልድ ባሳለፍነው ሳምንት ከተከሰቱ አዳዲስ ነገሮች ማለት የተወሰኑ ተመርጠዋል። በነገራችን ላይ ኩስኩስ የተባለው ምግብ በአራት አፍሪካ ሀገሮች በዩኔስኮ ተመዘገበ። አስደሳች ዜና ነው። አራስ ለሀገሮች ምግቦቻችንና ብዙ ቆዓለም ያቃጭ ምግቦች አሉ በዩኔስኮ የመዝገብ እንጂ አንዷ ሽሮ ነች። ስለ ሽሮ ምን ታሰበ? በነጋሽ ላይ ሽሮ ሲባል ብዙ ጊዜ በሽሮ ላይ መቀለድ ማላገጥ ይቀናናል። ሽሮ ከመብላት በሬ መደገፍ አይደለም። የምግብ ነገር ከተነሳ ስጋ ስለበላህ አትወፍርም፣ አትክልት ስለበላህ አትከሳም። ለዚህ ማስረጃው ይሄው ስጋ በሎቹ እንዴት ሽንቀጥ እንዳሉ አትክልት በሎቹ እንዴት ብቻ። ለማንኛውም ወደ ቀጣይ ናዜ። የሽንኩርት አጀንዳ እንደገና ተመልሷል። ሽንኩርት ባለም አቀፍ ደረጃ ማቃጠሏን ቀጥላለች። ሽንኩርት ለመክተፍ ያለም ህዝብ እንዴት ይሰቃያል? ወይ ወይ ብነጋሽ ላይ ወደፊት ሽንኩርት የወርቅ ዋጋ ስትነካ ወይም ደግሞ ስትይዝ የእንስቶቻችን ፎቶ የዳቦ ገበያ ስርዓቱ እንዲሻሻል ገበያተኛው ጠየቀ። አዎ ለዚህ ማሳያው ቀጣዩ ይሄ ፎቶ ነው። ማታ ማታ ዳቦ አለ ቅቤ ነው ወይንስ ቁርስ ማታ ሆነ? ሰሞኑን ከተሰሙት ዜናዎች መካከለ 10 ሚሊዮን ብርን የተመለከተ አንድ ጉዳይ አለ። እሱን ተከትሎ አንዱ ይሄን ብሏል። አርሰናል የት እንደሚገኝ ለጠቆመኝ 10 ሚሊዮን ብር እሰጣለሁ። ነገራችን ላይ ይሄንም ያየው ነበር ሰንጠረዡ። አርሰናል የለም። አረ ላገኘው። ባለም አቀፍ ደረጃ የሚጋቡ ሰዎች ቁጥር አሁንም እየቀነሰ ነው። ለምን? በነገራችን ላይ የላጤዎች ቀልድ በጣም መበራከት ለአዲስ አግቢዎች ሞራል ማጣት እንደ ምክንያት ተጠቅሷል። ወደፊት ሰርግ እንደ ዳይኖሶር ይጠፋል ተብሎ ይጠበቃል። ይደፈን የሰይጣን ጆሮ። ለማንኛውም አንዱ ይሄን ብሏል። ጓደኛዬ ሚስት አለው። እናም سنገናኝ ሁሌ ሳየው የሚያስለቅሰኝ አንድ ፊልም አለ ልጋብዝ ብሎ ቤት ወሰደኝ። ምን ቢከፍተልኝ ጥሩ ነው? የሰርጉን ቪዲዮ። ለማንኛውም የዛሬ ናዜ ይሄን ይመስላል። ተመለስ ወዳንተ። እንዴት ነበር? አሪፍ አይደል? እስኪ ከቀኝት ባንድ መሸጋገሪያ በኋላ ሴፉ በኤቢኤስ ብዙ ድግሶች አሉ። አብረን እንሆን። የምን መፋዘዝ ነው? ድልታዘው ሲማን ፍልፍልፍ ቁጥር 2 4 ኪሎ ምንሊክ ትምርት ቤት ፍልፍልፍ ክሎስ ሲቲ የወንዶች አልባሳት።